እንኳን ደህና መጡ እና ተጨማሪ የተመጣጠነ ምግብ እርዳታ ፕሮግራም ሰፕሊመንታል ኒውትሪሽን አሲስታንስ ፕሮግራም ኦር SNAP በተመለከተ ይህን ስልጠና ስለወሰዱ እናመሰግናለን። ይህን የቪዲዮ ማስተማሪያ ከተመለከቱ በኋላ የሚከተሉትን ጥያቄዎች መመለስ ይችላሉ። SNAP ምንድን ነው? ለSNAP ብቁ የሆነው ማን ነው? ለSNAP ማመልከት የሚችሉት እንዴት ነው? SNAP ለግለሰቦችና ለቤተሰቦቻቸው በየወሩ የምግብና የምግብ ምርቶችን ለመግዛት የሚያስችል ወርሃዊ ጥቅማጥቅምን ያቀርባል። ለSNAP ተቀባይነትን ካገኙ በኤሌክትሮኒክ የገንዘብ ማስተላለፍ ወይም በኢቢቲ ካርድ ላይ በየወሩ በራስ ሰር ገንዘብ ይቀበላሉ። የኢቢቲ ካርድ ምሳሌ እዚህ ላይ ማየት ይቻላል። በማንኛውም የSNAP ጥቅማጥቅሞችን በሚቀበል የሸቀጣሸቀጥ መደብር ውስጥ አብዛኞቹ ይቀበላሉ። ካርዱን መጠቀም ይችላሉ። የኢቢቲ ካርድ የአልኮል መጠጥ፣ የትንባሆ ውጤቶችን ወይም ትኩስ ምግቦችን ለመግዛት ጥቅም ላይ ሊውል አይችልም። ካርድ ላይ የሚቀበሉት የገንዘብ መጠን በገቢው መጠንና በቤተሰቡ ብዛት ላይ የተመሰረተ ነው። የማረጋገጫ ወረቀት የሚሰጥበት ጊዜ እንደሚኖርበት ግዛት ይለያያል። ይሁን እንጂ አብዛኛውን ጊዜ በየስድስት ወሩ እስከ አንድ ዓመት ድረስ በድጋሚ ማረጋገጫውን ማጽደቅ ያስፈልግዎታል። ለSNAP የእድሜ ልክ ገደብ የለም። ስለዚህ የእርስዎን የግዛት ብቁነት መስፈርት እስካሟሉ ድረስ ጥቅማጥቅሞችን መቀበል ይችላሉ። እያንዳንዱ ግዛት የተለያየ የብቁነት መስፈርቶች ቢኖሩትም ግን በፌዴራል ሕጎች መሰረት እነዚህን የብቁነት መስፈርቶች ያሟላሉ። ሌሎች መስፈርቶች የሚከተሉት ናቸው። የገቢና የሀብት ገደቦች፣ ቢያንስ አንድ የቤተሰብ አባል የዩናይትድ ስቴትስ ዜጋ ወይም ብቁ የኢሚግሬሽን ሁኔታ ያለው መሆን አለበት። ለSNAP ጥቅማጥቅሞች ብቁ ሊሆኑ የሚችሉ አዲስ የመጡ ሰዎች ምሳሌዎች የሚከተሉት ናቸው። ስደተኞች፣ ጥገኝነት ጠያቂዎች፣ አሜሪካውያን፣ የአሜሪካና የእስያ ድብልቅ ተወላጆች፣ የኩባና የሄይቲ ተወላጆች፣ የሕገ ወጥ ዝውውር ተጠቂነት የምስክር ወረቀት ያላቸውና ብቁ የሆኑ የቤተሰባቸው አባላት መሆን፣ ከኢራቅ ወይም ከአፍጋኒስታን የተላከ ልዩ የስደተኛ ቪዛ SIV መያዝ እና ብቁ የሆነ የቤተሰባቸው አባላት መሆን፣ የዩናይትድ ስቴትስ ምክር ቤት ለስደተኞች ጥቅማጥቅም ብቁ ናቸው ያላቸው የቡድኖች አባላት የሆኑ ጊዜያዊ ፈቃድ ያላቸው የውጭ ዜጎች። በአሁኑ ጊዜ ይህ ዩክሬናዊ፣ አፍጋን፣ ኩባዊ እና የሄይቲ ጊዜያዊ ፈቃድ ያላቸው የውጭ ዜጎችን ያካትታል። ስለ SNAP ተጨማሪ መረጃ ለማግኘት ወይም ለማመልከት የአካባቢውን ቢሮ ያነጋግሩ። የእርስዎን የአካባቢ ቢሮ ለማነጋገር ወይም የመስመር ላይ ማመልከቻ ለማግኘት የሚከተለውን ይጎብኙ። www.fns.usda.gov /snap/state directory የግዛቶ ቅጽ በመስመር ላይ ካልሆነ አንድ ለመቀበል የአካባቢውን ቢሮ ማነጋገር ያስፈልግዎታል። ማመልከቻውን ለማሰናዳት 30 ቀናት ሊፈጅብዎ ይችላል። እንዲሁም ቃለ መጠይቅ ውስጥ መሳተፍ ያስፈልግዎ ይሆናል። አንድ የተቀባይነት ካገኙ በኋላ የእርስዎ ጥቅማጥቅሞች ከማመልከቻ ቀን ጀምሮ ይጀምራሉ። ለSNAP ጥቅማጥቅሞች ብቁ ለመሆን የእርስዎን ማንነት፣ የኢሚግሬሽን ሁኔታና ገቢ ማረጋገጥ እንደሚጠበቅብዎት ማወቁ አስፈላጊ ነው። የማረጋገጫ ወረቀቶ ጊዜ ከማብቃቱ በፊት ገቢው ካልተለወጠ ወዲያውኑ ለSNAP ቢሮ ማሳወቀውን ያረጋግጡ። የገቢ ጭማሪ ሪፖርት አለማድረግ በSNAP የተገኙ ጥቅማጥቅሞችን መልሶ ለመክፈል ሊዳርግ ይችላል። ተጨማሪ የማህበረሰብ ስፖንሰር አጋዦችን ለማግኘት refugeewelcome.org ይጎብኙ።